የኢትዮጵያ ህዝብ በደና ሰንብት ቫይረስ መጥቶልና ኮሮና የሚባል ኮሮና በአደባባይ መስፋፋት ጀምሯል ተስፋፍቶ ህይወትን ይነጥቃል ለአንተ ኢትዮጵያዊ ንቁ ሁን በሞቴ ቫይረሱ እንዳይዝ ሳያሰማ ኮቴ ሳያሰማ ኮቴ እጅን ሳትታጠብ አትንካ አይንን አንቺም አትንኪ አፍንጫ አፍሽን ደግሞ ስታስሉ በእጃችሁ ሸፍኑ እንዳታጋቡ ለጎረቤታችሁ ለጎረቤታችሁ ግዴታም ከሆነ ሁለት ሜትር ክፍተት ማድረግ ይጠበቃል ለሁሉም ጤንነት ለሁሉም ጤንነት I wish you happy birthday. I wish you happy birthday.